የኢድ አል አድሃ በዓል በእስልምና እምነት ተከታዮች ዘንድ ልዩ ስፍራ የሚሰጠው በዓል ነው። በእምነቱ አስተምህሮ መሰረትም ነብዩ ኢብራሂም ልጃቸውን ለአላህ ለመሰዋት ያደረጉት ቁርጠኝነት የተመላበት ውሳኔና ለመሰዋትነት የቀረበው ልጃቸው እስማኤል ያሳየው ጽናት የሚታወስበት ነው። በዓሉ የመስዋዕት የእርድ በዓል ነውና ህዝበ ሙስሊሙ አቅሙ በፈቀደ መጠን ከብት በማረድ ከቤተሰብ ዘመድ አዝማድ ከሆነና ካልሆኑትም ጋር በጋራ የተገኘችውን ተቋድሶ ያሳልፋል። በዚህም ለኢድ አል አድሃ አንድ ሰው ከሚያርደው ከብት ሲሶውን ለራሱ ሲሶውን ለዘመድ አዝማድ የተቀረውን አንድ ሶስተኛ ደግሞ አቅም ለሌላቸው ምስኪኖች እንዲያካፍል ይታዘዛል። በሌላ በኩል ደግሞ የፈቃድ ጾም፣ ሰደቃና ሌሎች መልካም ምግባራትም የአረፋ ሰሞን መገለጫዎች ስለመሆናቸው ይገለጻል። የኢባዳ ወይንም ደግሞ ልዩ አላሁ ጋር የሚያቀራርሙ ስራዎች በሌሎች ወራቶች ላይ ማገኘት አይቻልም። ለምሳሌ ሀጅን አታገኘው በዚህ ወራት ብቻ ነው የሚገኘው። ሀጅ የሚባል ስነ ስርዓት ላይ ሰው በነፍስ በእድሜው አንድ ጊዜ፣ አሁን እንደምታውቁት መካ ላይ የሚከናወን ልዩ ስርዓት አለ። ይሄ ስርዓት ግን በዚህ ወራት ብቻ ነው ያለው እና ይሄ ሙስሊሞች እንደ ራይ መስጂድም እነዚህ ቀናቶች እዚህ ውስጥ ያለው ጀማዓ አሁን የምታዩት ሰው አብዛኛው ሰው ይጾማል በፈቃደኝነት። ሌላው ደግሞ ሰደቃ እንዳልኳችሁ ሰደቃ በማውጣት ልዩ እንቅስቃሴ ያደርጋል። ሌሎችም መልካም ስራዎች እንዲያደርጉ እኛም የተቻለና አስተምህሮት መስጠት ላይ እንገኛለን። በዓሉ ልዩ ልዩ ሃይማኖታዊ አከባበሩ እንደተጠበቀ ሆኖ በተለያዩ የሀገሪቱ ክፍሎች በድምቀት ይከበራል። ቀዮንና ቤተሰቡን የናፈቀ ከዚህም አልፎ አመቱን በስራ ተወጥሮ ለቆየ የከተማ ነዋሪ አረፋ ከበዓሉን ባሻገር በጉጉት ከሚጠብቁት ቤተሰቦቹ ጋር ናፍቆቱን የሚያጣጥምበት ልዩ ዕለት ነው። በጉራጌ ዞን ወልቂጤ ከተማ በሚገኘው ረቢ መስጊድ አሰጋጅ የሆኑት ኡስታዝ ቃሲም ሁሴንም ለበዓሉ ወደ ገጠር ለሚያምሩ ተጓዦች መልእክት በማስተላለፍና በአካባቢው ለበዓሉ የቅድመ ዝግጅት ሲሰሩ ነው የቆዩት። የገጠር ማህበረሰብ ማለት አባትህ ወይንም እናትህ ወይንም ደግሞ ከዛ ተቆንጥረህ ነው አንተ የመጣኸው እና እነዚህ ሰዎች በተለያየ መልኩ ልትጎበኛቸው ይገባል እና በምትገቡበት ሰዓት ላይ ብለን ያስተላለፍ ነው። ምንድን ነው እዛ ገጠር አካባቢ ያሉ ሰዎች የተጣሉ ሰዎች ሊኖሩ ይችላሉ፣ በማስታረቅ ደካማ ሰዎች አሉ፣ በመርዳት ይህን ታሳቢ አድርገው እንዲንቀሳቀሱ መልእክት አስተላልፍናላቸዋል። ደግሞ ይሄ መስጂድ እንዳልኩ የመስጂዱ የከተማው ትልቁ መስጂድ እንደመሆኑ መጠን ልዩ ስነስርዓቶች ይደረጋሉ። ለዚህ አካባቢ ያሉ ሚስኪኖች አቅመ ደካማዎች ደግሞ ምን ያስፈልጋቸዋል በሚለው መስጂድ ላይ ኮሚቴዎች አሉ፣ ወጣቶች፣ በጎ ፈቃደኞች ወጣቶች አሉ። ለነዛ ቅድመ ዝግጅት የሚያደርጉበት ቀን ነው። የኢድ አል አድሃ አረፋ በዓልን ከወዳጅ ከዘመድ ለማክበር የበርካታ የእምነቱ ተከታይ መዳረሻ በሆነችው ወልቂጤ ከተማ አስፈላጊውን የጸጥታና የቅድመ ዝግጅት ስራዎች መጠናቀቃቸውን የወልቂጤ ከተማ ከንቲባ እንዳለ ስጦታ ገልጿል። በበዓሉ ዋዜማም ሆነ ከበዓሉ ቀድሞ በጣም በከፍተኛ ሁኔታ ሰፊ የሆነ ቱሪስት መስህብ የሆነ ከተማ እንደመሆኑ መጠን በዓሉን ለማክበር ተወላጅም ከአካባቢ ውጭ ያሉ ኢትዮጵያውያን ወደ ከተማችን የሚፈሱበት በዓል ነውና በከተማችን ያው ቅድመ ዝግጅት ከማድረግ ጀምሮ በዓሉ ከመድረሱ ከ15 ቀን በፊት የጸጥታ የሰላምና የጸጥታ ስራ ምንም አይነት ሁከት እንዳይኖር የጸጥታ አካላችን መረጃ በመስጠት ትኩረት ባለው መልኩ ሰላማዊ በሆነ መልኩ እንዲከበር ቅድመ ዝግጅት የተደረገበት ሂደት ነው ያለው። የአብሮነትና የታዛዥነት መገለጫ የሆነው የኢድ አል አድሃ አረፋ በዓልን ስናከብር በእምነቱ አስተምህሮ መሰረት አቅመ ደካሞችን በመደገፍና በመተሳሰብ ሊሆን እንደሚገባም መልእክታቸውን አስተላልፏል። ለመላው የእምነቱ ተከታዮች፣ ለመላው የከተማችን ነዋሪዎች እንኳን አደረሳችሁ ማለት እፈልጋለሁ። ለመላው ሙስሊም ህብረተሰብ እንኳን ለ1445ኛው ዓመተ ሂጅራ የሚከበረው ኢድ አል አድሃ በዓል በሰላም አደረሳችሁ፣ በሰላም አደረሰን እላለሁኝ። ኢዱ የሰላም የደስታ የፍቅር አላህ ዘንድ የሚገኙ መልካም ምንዳዎች ሁሉ የምናገኝበት እንዲያደርግልን እመኛለሁ። ከመረል መካ ሸምሰል መዲና ሰላም አለይካ ሰለላሁ አለይካ ከመረል